እኔ በፊት ስለላይ ጸጉሬ ምንም አይመስለኝም ነበር። ዛሬ ግን ለምን እንደሆነ አላውቅም ልቤ ሁላ እየመጣ ነው። Oh my goodness. ሰላም ሰላም፣ ጤና ይስጥልኝ የኪያ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬም ተመልሰን መተናል እንግዲህ በአዲስ ቪዲዮ። ባለፈው እንዳያችሁት የልጅን ጸጉር ስቆርጥ ነበረ። ዛሬ ደግሞ የኔ ተራ ነው። እንግዲህ እሷ ትላጨኛለች ጸጉሬን እና እሱን ይዤላችሁ የመጣሁት ያው ከዚህ በፊት እንደነገርኳችሁ እኔ ጸጉሬን መላጨት ምናምን መቆረጥ በጣም ነው ደስ የሚለኝ እና የዚህ ዓመት እቅዴ የመጀመሪያ ጸጉሬን መቆረጥ ነበረ፣ ጃንዋሪ እንደገባ ማለት ነው። እና ለመቆረጥ ስፈልግ ብዙ ሰው አትቆረጭ አትቆረጭ ስለሚለኝ ለምን አልሞክረውም ብዬ መጀመሪያ የሞከርኩት ከፊት ለፊት ብቻ መቆረጥ ነበረ። እና ከፊት ለፊት ተቆርጨው ብዙም አልተጠቀምኩበትም፣ ምክንያቱም ብዙም እንትን አልፈለግኩም እኔ መቆረጥ ስለሆነ ሙሉን ጸጉሬን መላጨት ስለሆነ የፈለግኩትኝ። Okay, so we're going to start here. That's just the start. እና እሱን ብዙም አልተጠቀምኩትም ማለት ነው። እናንተን ራሱ አላያችሁትም፣ ቪዲዮ ላይም ብዙም አልለቀቁትም፣ በጣም ረጅምም ስለነበረ አይታይም መቆረጡ ራሱ። ገና ነው when it's dry. Step by step. Okay, እንዴ ነው? It's pretty, yeah, I don't know. It looks like... I don't know. Some people might like it like this, but yeah, maybe we're going to put more hair. Who knows? I chill dry kona wala. Maybe we're going to put more hair. Yeah. Anyways. But turn this to this video. Yeah, I got me. I'm going to get a better video. I'm going to make quality for the food. I'm going to get a better food. ስለዚህ ዛሬ እንግዲህ ልጄ ነች ማለት ነው የምትቆርጠኝ። ከዛ በኋላ የተበላሸ ነገር ካለ ደግሞ ያው ባለቤቴ ያስተካክልልኝ ማለት ነው። እዚህ ጋር ከውጭ አውት ሊባክ ማመረ በስማ በቆይ እዚህ ማማ ማከረ አይ ቆይ ቆረጭ ቆረጭ አትምሪ እስሩ ሳልመጪም እውነት ለመናገር እንዳልኳችሁ እኔ ሙሉ በሙሉ ነበር መላጨት የፈለግኩትኝ። ያው ባለቤቴ ግን ግማሹን እንደዚህ ባጭሩ ቢሆነው ሳይላ ሙሉ ምልጥ እስከሚል ባጭሩ ቢሆን ቆንጆ ነው ብሎ ስላለኝ በሱ ነው የምቆረጠውኝ። ያው ያደገ ይመስላል ማለት ነው። ስለዚህ በዛ መልኩ ነው የምቆረጠው። ኦ ማይ ጋድ ፋይን Oh my god. What is this? Oh my goodness. Minna. I'm glad I didn't do it. Mom, I didn't think that what I said to you. Enemy yakkelo tsawri. Qobetu. Naqorcho nebere gin still በአብዛኛው ረጅም ጸጉር እንወዳለን እና እኔ ደግሞ ጸጉሬ ቶሎ ያድጋል በሰዓቱ ምንም የሚያስቸግረኝ ነገር ስለሌለ ከዚህ በኋላ አላቅም። እስከ ዛሬ ድረስ ግን ቶሎ ቶሎ ነው ጸጉር የሚያድገው እና ያው የሆነ ደረጃ ድረስ አለው የሚያድግበት። እዛ ድረስ እስከሚደርስ ድረስ ያድጋል። ከዚህ በኋላ ደግሞ ሊያድግም ላያድግም ይችላል። እኔ ባያድግም ቢያድግም ችግር የለብኝም እንደዚህ ከሆነ ማለት ነው። እና አጭር ጸጉር ወዳለሁኝ በጣም ደስ ይለኛል። አጠር ሲል ጸጉሬ ማለት ነው በጣም ደስ ይለኛል። ጸጉሬ ከተወሰነ ዓመት በላይ ላይ ላይ አይቆይም እና አሁን ግን እንደውም በጣም ረጅም ጊዜ አቆይቼዋለሁ። ከአራት ዓመት በላይ ጸጉሬን አቆይቼ አላቅም ላይ ላይ፣ ግን በአሁኑ በጣም በጣም ረጅም ጊዜ ቆይቷል። ኡፍ ደስ ሲል ወይኔ ደስ ሲል ወይኔ ደስ ሲል እንዴት እንደሚሰማኝ ስለማታውቁ ትዚላችሁ እንደሆነ እዛኛው ቻናሌ ላይ ከዚህ በፊት የድሮ ሰብስክራይበሮቼ የምታውቁት ካላችሁ ላይቭ ገብቼ እንደውም አውርቼ ነበር ስለ ጸጉሬ ማለት ነው። ያኔ እንግዲህ ቪዲዮውን ስቀረጸው 2018 አካባቢ ነው ወይ 19 ጸጉሬን ተላጭቼ ያድጎ ነበር እና እያወራው ነበር እንደውም ስለ ጸጉሬ ማለት ነው።
እና ጸጉሬ መላጨት በጣም ወዳለሁ። ከዛ ጊዜ ጀምሮ ግን አልተላጨውም፣ ረጅም አመት አልተላጨውም። እና አሁን በዚህ አመት በቃ መላጨት አለብኝ ብዬ ውስን አድርጌ ለተላጨሁት ማለት ነው። እንግዲህ እንደናንተ እኮ አይደለም ጸጉሬ እሷ በጣም ያሞዳል። ልጫለሁ ልጫ ስለሆነ እኮ የሚያስቸግረው ብዙዎቻችሁ እንደማትወዱ ታውቃለሁ። ግን አንዳንዴ ረጅም ጸጉር ኖሮን ከዚህ በፊትም እንዳልኳችሁ ካላማረ በአጭሩ ደግሞ ብንሞክረው ጥሩ ነው። አንዳንዴ ደግሞ አጭር ጸጉር ሲያምርብናል ወይ፣ ጸጉር ቀለም ሲቀባ ያምርብናል ወይ፣ ሳይቀባ ሲያምርብናል ወይ፣ ፍሪዝ ያምርብናል ወይ፣ ስትሬስ ሲሆን ሲያምርብናል ወይ የሚለውን ብናይበት ችግር የለውም ብዬ ነው የማስበው። ምክንያቱም ካልተጠቀምንበት ምን ዋጋ አለው ጸጉር ኖሮ ማለት ነው። እኔ እንደዛ ነው የማስበው። ለእኔ እንግዲህ የሚሰማኝ ይሄ ነው እና ብዙ ሰው ጸጉር በጣም ረጅም ይወዳል። እኔ ደግሞ አጠር ሲል ደስ ይለኛል። ረጅም ጸጉር አጠርቼ ሳይሆን በጣም ነው የምወደው ረጅም ጸጉርም። ግን ደግሞ ረጅም ጸጉር ሆኖ ካላስደሰተኝ አጠር ብሎ የሚያስደስተኝ ከሆነ አጠር ያለውን እመርጣለሁ ማለት ነው። ብዛት ያለው ሆኖ ረዘም ቢል በጣም ቆንጆ ነው። የእኔ ግን እንዳለ ግማሽ ድረስ መቆረጥ ያለበት ጸጉር ነው ያለው። ኢቭን ጸጉር ቤት ራሱ ሄጄ መቆረጥ እንዳለበት ነግሮኝ ነበር፣ ኢትዮጵያ እየሄድን ጊዜ ማለት ነው። ግን የዛኔ አልተቆረጥኩትም ነበረ፣ ምክንያቱም እንዳልኳችሁ መላጨት ስለሆነ ፍላጎቴ አልተቆረጥኩትም ነበረ። ልጄን መቼም ደስ ብሏታ ዛሬ እኔን ለመቁበዝ በመቁረጧ ብድሯን እየመለሰች ነው ማለት ነው ዛሬ። ከዚህ በኋላ ደግሞ እስከሚያድግ ድረስ እንደ በፊቱ እየተንከባከብኩኝ ደግሞ ያው አሳያችኋለሁ፣ ታዩታላችሁ። ቶሎ ነው የሚያድገው፣ ብዙም እንትን አይልም፣ አያስቸግርም። እኔ እንደውም አጠር ብሎ እየቆረጥኩት እንደዛው ባስቀረው ደስ ይለኛል። ግን ባለቤቴ ደግሞ ጸጉር ረጅም ጸጉር ደስ ይለዋል፣ ስላጭም ደስ አይለውም። ስለዚህ አሳድገዋለሁ። ባላሳድገው ደስ ይለኛል እንደዚህ አጠር ብሎ ቢቆይ። ግን ያው ዞሮ ዞሮ ማሳደግ አይቀርም። እሱ ወደፊት ነው መቆረጥ ያለብን። ቀስ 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 ከጀርባ በኋላ እንደምታዩኝ ይሄን መስያለሁ። እንግዲህ ፊቴ ራሱ ፋፍቷል አይደል? ያ በጣም አምሮብሽ። አሪፍ ነው አይደል? እኮ ቀለል ይላል ራሱ ሰመረን እንደዚህ ሞቅ ሲለኝ በቃ እንደዚህ። ይሄው እንግዲህ ጸጉሬ ይሄን ይመስላል። እቺ ነች እኮ ጸጉሬ። ጸጉሬ እኮ ብዙ አይደለም፣ ቁመት ብቻ ነው እንጂ ቁመቱም ራሱ ይሄን ያህል ነው። ቆርጬዋለሁ ለነገሩ ባለፈው። ከዚህ ወደዚህ መጥቻለሁ። ኮላ ሲልኝ ቆንጆ ነው ቆረጠኝ። ግን እስቲ እዩት። በጣም አሪፍ ነው። ባርበር ራሱ እንደ ጸጉር በደንብ አይቆርጥም። እንደ ጸባይ ይዘህ ነው በየተራ ተፈራረቃችሁብኝ እኮ። በስመ አብ ወወልድ ወመንፈስ ቅዱስ። ብድራችሁን ለመመለስ ነው። እነዛማ ተጫውተውበት ሄዱ። አይ ወይስ እኔ በጣም ጸጉሬን እንደዚህ ነው እንግዲህ የምወደው። ከአራት ዓመት በላይ ጸጉሬ ላይ ቆይቶ አያውቅም። አሁን ግን በጣም ረጅም ጊዜ ቆየ። ረጅም ጊዜ እሱም ቢብሎኝ ነው አትቆረጭም። 10 ዓመት ነው አልኩሻል። አሁን አስር ምንም ኧረ 2018 ነው ምናምን ላይ እኮ ተቆርጫለሁ። 17 ነው 17 16 አይሮ ነው ብቻ አካውንት ተቆርጫለሁ። ያ ተቆርጬ ተዘይልክም ረስተህ ሆነ 13 ነው መሰለኝ። 13 ነው 14 10 ዓመት ብቻ የሆነ ቦታ ተቆርጫለሁ። አይሮ ነው ለረጅም ጊዜ ቆየሽ? እርግጠኛ ነኝ። ግን እንደዚህ አይደለም የተቆረጥኩት፣ ሙልጭ አድርጌ ነው የተላጨሁት። ሙልጭ አድርጌ ነው የተላጨሁት። አሁን ግን እሱ አይቻልም ብሎኝ ይኸው በዚህ መልኩ ነው የጨረሰኝ። ያና የሆነ ካላማረ ይደወል ይመስል ደስታይቶ ካላማረ ደግሞ ወደ መላጣ። ግን ዝመላጣ በለው። ግን ተቆርጥ መተመላጠሽ የሆነ ደረጃ ላይ ሲሆን ፀጉርሽ እንደሚያስቸግር ታውቂያለሽ አይደል? የሆነ ደረጃ ላይ ሲደርስ ከዚህ ከፍ ሲል ነው። ከዚህ ከመድረሱ በፊት አስቸጋሪ ነው። ከዚህ ከመድረሱ በፊት አይደል የሚያስቸግረው? ከዚህ በኋላ ከፍ እያለ ሲል ወይ አታስይዘው ወይ ስታላይሆን በጣም ነው የሚያስቸግረው። ግን እኔ እንደዚህ አሁን ቆንጆ ነው። እንደውም ከመላጨቱ ይሄ ይሻላል መሰለኝ። እኔ መላጨት ነው የምፈልገው ለመሰለ ስላጨው እንደ አዲስ ራሱን ይዞ ነው የሚበቅለው። ይሄ ግን አሁን ሼፕ ላይ ይዞ ወደፊት በማስተሽ እንግዲህ ይዞ
ግን የኔ ጸጉር ከመቁረጥና የልጆቹን ከመቁረጥ ይሻላል። አረ በስመ አብ ወልድ ወመንፈስ ቅዱስ ልጆቹን መቁረጥ ነው የሚሻለው። ዋይ አንደኛ እንደሱ እንደልባችን የኔተኛል አረ ጸጉሩ በእኛ አንቺ አንቺ በጣም ብዙ ዳይሬክሽን ያለ ወደ ጸጉር ያስተላልፈ እንትኑ ዳይሬክሽኑ ብዙ ወደ ቡት ላይ ያቅጣጫ ነው የሚያድገው። ግን ወደድከው? ያ አንተ ለምን ነው ጸጉሩን እንድቆረጥ ማለት ነው? አንቺ ቀለል ስለሽ ስለዚህ ስለላዩ ደስ ብሎኝ ደስ ስለላሽ እንጂ እኔ ጸጉር ስለላጩ ነው ነው እኔ ጸጉሬን አረ ለት ብቻ እንድትላጭ እንፈልገው እንድትቆረጥ እንፈልገው። እሷ ደግሞ ጸጉሩን በጣም ነው የምትወደው። እኔ ጸጉሬን አልወደውም፣ እሷ ግን ጸጉሩን በጣም ነው የምትወደው። እሷ ለመንከባከብ ስለማትፈልግ ሆነ ያለበት እንዳንቺ ነው። እሷ ይህን ጸጉሬና እኔ ብዙ አንስማማ። ካደገች በኋላ ራሷ ስትንከባከብ የራሷ ጉዳይ። ግን አሁን ይህን ይመስላል። በጣም እናመሰግናለን። እኔ በጣም ነው ደስ ያለኝ። እኔ በጣም ነው ደስ ያለኝ። ብላጮም ደስ ነው የሚለኝ። ሰዎች በቃ ሰመር ይባል ሰመር አንተ ችግር አለብህ። ኤኒዌይስ አሪፍ ነው። አይ እንኳን በእንደዚህ አደረኩት እስከሚያድግ ከመጠበቅ ሳንድ ጊዜ ዞር በይ ወደዋል። አረ አትላጫ አትላጫ ትልና ወደዋል ማለት ነው። አረ አልወደድኩም። አቤት አቤት አቤት! አሁን ምን ስትል ነበረ? ለማንኛውም በጣም እናመሰግናለን አብራችሁን ስለቆያችሁ። እንዳትናደዱብኝ፣ እኔ ጸጉሬ ስለማልወደው ነው ብዙ። ስለዚህ እኔ በጣም ደስ ብሎኛል። እንደዚህ አጭር ሲሆን ጸጉሬ ደስ ይለኛል። ለማሳደግም ደግሞ ቀላል ነው፣ ያድጋል የኔ ጸጉር እና ችግር የለውም። እንግዲህ ከዚህ በኋላ አላደግም ካላለ በስተቀር። ቴንክ ዩ ፎር ዋችንግ ባይ።